ሰላም እንዴት ናችሁ ቻናሌ ውድ ቤተሰቦች? የባለፈው ቪዲዮ ላይ ሴልስ ኦን ካሽ ወይም የእጅ በእጅ ሽያጭ እንዴት መመዝገብ እንደምንችል፣ ሪፖርት እንዴት ጀነሬት ማድረግ እንደምንችል አይተናል። ዛሬ ደግሞ የምናየው ካሽ ኮሌክሽን ወይም ከዚህ በፊት በዱቤ የሸጥናቸው ማቴሪያሎች የገዙን ድርጅቶች ዱቤያቸውን ሲመልሱ እንዴት መመዝገብ እንደምንችል፣ የመዘገብነውን ደግሞ እንዴት በሪፖርት መልክ ጀነሬት ማድረግ እንደምንችል እናያለን። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ፣ እንዲሁም የደወል ምልክቷን በመጫን ቻናሉ ላይ የሚለቀቁ ሁሉም ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ የሚሄደው ወደ ዛሬ ቱቶሪያል ይሆናል ማለት ነው። ፕሮግራሙን እንከፍታለን። ፕሮግራሙን ከከፈትን በኋላ ዳሽቦርድ ላይ ሪሲፕ ፔመንትስ የሚል አለ። እዚጋ ካስተመር ላይ ሪሲፕ ፔመንትስ ወይ ይህን ሴሌክት ማድረግ እንችላለን፣ ወይም እዚጋ ዳሽቦርድ ላይ ሪሲፕ ፔመንት የሚለውን ክሊክ ስናደርግ ፔመንት ኮሌክት የምናደርግበትን ዊንዶ ያመጣልናል። ፔመንት ኮሌክት የምናደርገው ከየት ነው? ከዚህ በፊት ለካስተመሮቻችን በዱቤ ሽያጭ አካሄደናል ማለት ነው። ስለዚህ ከዚህ በፊት በዱቤ የሸጥንላቸው ካስተመሮች ዱቤያቸውን ሲከፍሉን፣ ዱቤያቸውን ክሊር ሲያደርጉ እንመዘግባለን ማለት ነው። ለዚህ ረዳን ዘንድ እዚህ ጋር ኤክሰርሳይዝ አለ። እዚህ ጋር ካሽ ኮሌክሽን ይላል። ጁላይ 14 እና ጁላይ 15 ሁለት ሴትልመንት ኦፍ ኢንቮይሶች አሉ። አንደኛው ከአስቴር ነው፣ ሌላኛው ከማርታ ነው። የአስቴርን እንሰራለን። ከአስቴር ምንድነው የተደረገው? ጁላይ 14 ላይ በኢንቮይስ ነምበር 0052 ሪከርድ የተደረገ ዱቤ ኮሌክት ተደርጓል ነው የሚለን። 300 ብር ኮሌክት ተደርጓል። እዚጋ ቀጥታ እንሄድና ቀኑን እናስተካክለው በ14 እዚጋ አስቴር በላይን ሴሌክት ስናደርግ አስቴር በላይ ላይ ክሊር ያልተደረገ ዱቤ ካለ ያመጣልናል ማለት ነው። ከሌለ እዚጋ ዲስፕላይ ያደርግልንም። ሁለት ዱቤዎች አሉ፣ በ0052 እና በ0057 ኢንቮይስ ነምበር የተመዘገቡ ሁለት ዱቤዎች አሉ። በተለያዩ ቀኖች የተካሄዱ ናቸው። አሁን ኮሌክት የተደረገው በ0052 ወይም በባለፈው ዓመት በ21 የተሸጠ ሽያጭ ነው። እሱን ኮሌክት ነው የተደረገው ነው የሚለው ትራንዛክሽኑ። እዚህ ጋር የምናየው ትራንዛክሽን። ስለዚህ ምንድን ነው የምናደርገው? ኮሌክት የተደረገው ፉሊ ከሆነ ፉሊ በ0052 የተመዘገበው ሙሉ ለሙሉ ኮሌክት ከተደረገ እዚህ ጋር መጻፍ አይጠበቅብንም። ከ300 በታች ኮሌክት ከተደረገ ግን እዚህ ጋር እንጽፋለን። ፉሊ ኮሌክት ከተደረገ እዚህ ጋር ቼክ ማርክ ማድረግ ብቻ ነው የሚጠበቅብን። ቼክ ማርክ ስናደርግ ፔመንት አማውንቱን እዚጋ ያመጣልናል ማለት ነው። ከዛ ሪፈረንሱን እናስገባለን ማለት ነው። ሪፈረንሳችን 0553 ነው። እዚጋ 55553 ዲፖዚት ስሊፕ ነንበሩንም እዚጋ መጻፍ እንችላለን። ከዛ ቀጥታ ምንድን ነው የምናደርገው? ትራንዛክሽኑን ከመዘገብ ሴቭ እንለዋለን ማለት ሴቭ ኤንድ ኒው መዘገብን ማለት ነው። ሁለተኛው ትራንዛክሽን ጁላይ 15 ነው። ጄን 15 እናድርጋት። ይሄ ደግሞ ኮሌክት የተደረገው ከማን ነው? ከማርታ ጌታቸው በ0053 ኢንቮይስ የተመዘገበ ነው። ማርታ ጌታቸውን ሴሌክት ስናደርግ ከዚህ በፊት ለማርታ ጌታቸው የሸጥንለት ነገር ካለ እዚህ ጋር ዲስፕሌይ ይሆናል። በ0053 1200 ብር ቃሽተናል ማለት ነው። በ0055 ኢንቮይስ ነበር የ1466 ከ25 ሳንቲም አይተም ሽጠናል ማለት ነው። ጠቅላላ ወደ 2666 ከ25 ዱቤ አለባት ማለት ነው። ከዚህ የከፈለችው የትኛው ነው? ይህን 1200 ነው። ስለዚህ ፉሊ ስለከፈለች ወይም ፉሊ ኮሌክት ስላደረግ ቼክ ማርክ እዚህ ጋር ብናደርግ አማውንቱን እዚህ ጋር ይጽፍልናል። እዛ ሴቭ ኒው እንለዋለን ሌላ የምንመዘግበው ከሌለ፣ አለብለዛ ግን ሴቭ ኤንድ ክሎዝ ማለት ይቻላል። ኦኬ፣ ሪፖርቱን ማየት እንችላለን። እዚህ ጋር ሪፖርት ላይ ሂደን ካስተመር ባላንስ ዲቴል እዚህ ጋር ክሊክ ብናደርግ አሁን የመዘገብናቸው ትራንዛክሽኖች ይታያሉ ማለት ነው። ለምሳሌ ከአስቴር 300 ብር በኢንቮይስ 0052 1207 ከ50 በ0057
ነበረባት። ከዚህ ውስጥ በ ሪሲት ነምበር 553 300 ብር ከፈለች። ስለዚህ ዕዳዋ በ300 ብር ይቀንሳል ማለት ነው። እዚህ ጋር ማርታ ጋር ስንሄድ አሁንም ማርታ ሁለት በተለያዩ ኢንቮይሶች የዱቬ ግዢ አካሄዳ ነበር ወይም በዱቬ ገዝታን ነበር። ከዚህ ውስጥ 1200 ኮሌክት ተደርጓል። እዚህ ጋር ኢንቮይስ ነምበሩን ሪሲት ነምበሩን ስላልጻፍ ነው ነው ማስተካከል ይቻላል። አሁን እዚህ ጋር አድቫንቴጁ ምንድን ነው? ተሳሰናት ነው ነገር ካለ እዚህ ጋር ደብል ክሊክ አድርገን መመዝገብ ይቻላል። ይታያቸዋል። ሪፈረንስ ነምበር አላስገባንም፣ ግን ሪፈረንስ ነምበር ነበረው እዚህ ጋር። ስለዚህ ማስተካከል ይቻላል። 554 ሴቭ አንድ ክሎዝ። አሁን እዚህ ጋር ስንመጣ ኢንቮይስዋን አስተካክሎልናል። ስለዚህ 1200 ከማርታ ጌታቸው ወደዋ ይቀነስላታል ማለት ነው። ስለዚህ 1466.25 ብቻ ከሷ ኮሌክት እናደርጋለን ከዚህ በኋላ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁ ላይክ አድርጉ። ቪዲዮ ሌሎች ይጠቀሙበታል ብላችሁ ካሰባችሁ ሼር አድርጓቸው። በሌላ ዝግጅት እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።